ተመልሼ መጥቻለሁ ጓደኞቼ። በዚህ ፕሮግራም ደግሞ የማሳያችሁ የጉግል ድራይቭን ጠቀሜታና እንዲሁም ያለንን ይዞታ እመለከታለሁ ማለት ነው። በሁለቱም በስልክም ሆነ በኮምፒውተራችን ላይ በማድረግ እኩል አስሄደዋለሁ። ስለዚህ በመጀመሪያ በኮምፒውተራችን ልክፈተው። ስለዚህ መጀመሪያ ማንኛውንም ብራውዘር እንከፍታለን። ከከፈትን በኋላ እንጽፈዋለን ዩአርኤሉን drive.google.com የሚለውን እንደዚህ እንጽፈውና በመቀጠል ኢንተር ነው የምናደርገው። አሁን በስልኬ ደግሞ ልክፈተው። በቀኝ በኩል የምትመለከቱት የስልኬን ነው። ድራይቭ የምትለውን ከፍታታለሁ። ስለዚህ ይሄንን አይነት መልክ ያመጣልኛል ማለት ነው። በግራ በኩልና በቀኝ በኩል እዚህ ጋር በስልኬ ነው። እዚህ ላይ ደግሞ ያለው በእንትኔ ነው ማለት ነው፣ በኮምፒውተሬ። ስለዚህ አሁን አጠቃላይ ያለንን ይዞታችን ለማየት በስልካችን ላይ በምንነካበት ሰዓት አጠቃላይ ያለን 33 ሜጋባይት ነው ገና የተጠቀምኩት ከ15 ጂቢ። እያንዳንዳችን ኢሜል በምንከፍትበት ሰዓት 15 ጂቢ ነፃ ይሰጠናል ማለት ነው። እዚህ ጋርም እንደምንመለከተው በኮምፒውተራችን ላይ ሲሆን 33 ሜጋባይቱን ተጠቅሜያለሁ። ስለዚህ 15 ጂቢ ፍሪ ያለኝ እያለ ነው። የተጠቀምኳቸው እስካሁን ያስገባኋቸው ፋይሎች እነዚህ ናቸው። ይሄኛው ብቻ ነው በስልኬ ላይ ማየት ይቻላል። ክላስሩም ሼርድ የተደረገ ስለሆነ ነው። ሆም ላይ ስንገባ ይሄንን ያመጣልኛል ማለት ነው። ስለዚህ አዲስ ፋይል ወይም ደግሞ አዲስ ፎልደር መክፈት ከፈለግን ይሄው ፋይል አፕሎድ፣ ፎልደር አፕሎድ የሚል ነገር አለ። ስለዚህ መጀመሪያ ፎልደር ክሬት እናድርግ ከፈለግን ፎልደር ክሬት እናጠፋውና አይቴክ ከተማ ብዬ ክሬት በምልበት ሰዓት አሁን አዲስ ፎልደር ክሬት እየሆነልኝ ነው ያለው ማለት ነው። አዲስ ፎልደር መሆኑን የማገኘው ደግሞ እዚች ጋር ክላስሩም የሚለው ጋር አይቴክ ከተማ የሚል ተከፍቶልኛል ማለት ነው። እዚህ ላይ በስልኬ መጥቼ ቼክ ማድረግ እችላለሁ። ምናልባት እዚህ ጋር ነው ሪፍሬሽ በማደርግበት ሰዓት ያመጣልኛል ማለት ነው። አይቴክ ከተማ ብሎ በስልክም አምጥቶልኛል። ስለዚህ አሁን እዚህ ላይ የምፈልገውን ፋይል ወይም ደግሞ ፎልደር ድሮፕ ማድረግ እችላለሁ። ለምሳሌ እቺ ቀለል ያለች ፋይል ላምጣ። ፒክቸር ምናልባት ይሄንን ባነር የሚለውን ድራግ አድርጌ ማስገባት እችላለሁ። ድራግ አድርጌ እዚህ ጋር ድሮፕ በማደርግበት ሰዓት እዚህ ጋር እንደምትመለከቱት አፕሎዲንግ እያለ ነው። የሚፈጀውን ሰዓት ይነግረኛል። 12 ሚኒት ምናልባት ይሄኛው ትልቅ እዚህ ጋር እስካሁን የገቡትን ማየት እንችላለን። እስካሁን የገቡት ይሄን አይነት ፋይሎች ገብተዋል። እዚህ ጋር ሪፍሬሽ አድርገን አይቴክ ከተማ የሚለውን ስልካችን ላይ በምንመለከትበት ሰዓት ባነር የሚል ፎልደር ገብቷል። ባነር ውስጥ እነዚህ ገብተዋል ማለት ነው ስልክ ላይ። ይህንን ሶርት ማድረግ እንችላለን። በፈለግነው መንገድ በፈለግነው አካሄድ ማስቀመጥ እንችላለን። በስልካችን ሲሆንም እንደዚህ ክሊክ አድርገን ለምሳሌ ዳውንሎድ ማድረግ እንችላለን፣ ኦር ደግሞ ሼር ማድረግ እንችላለን ማለት ነው። አሁን ወደ መጀመሪያው ስመለስ እዚህ ላይ ሼርድ ዊዝ ሚ የሚል አለ። ስልኬ ላይ ልግባ። ሼር የተደረጉ ለኔ ማናው ግሩፕ ፒኤክስቲ የሚባለው ነው። እዚህ ላይ የምንመለከተው የተለያዩ ሶርት ማድረግ እንችላለን በዚህ መልክ ምናምን። ይሄው ነው። ሴቲንግ አለ። ከፈለግን ሴቲንግ እኩልም ነው የምናየው። እዚህ ላይ የምንመለከተው ሴቲንግ ጠፋኝ። ሴቲንግ እዚህ ላይ አለች። እዚህ ላይ የምንመለከተው ሴቲንግ እና ስልካችን ላይ የምንመለከተው ሴቲንግ አንድ አይነት ነው፣ እንዳጋጣሚ ነው። ስለዚህ ይህንን ይመስላል ማለት ነው። ታንክ ዩ